ክብራትና እጹ የመጀመሪያ ዲግሪ የሁለተኛ ዲግሪና የሶስተኛ ዲግሪ የደብረ ማርቆስ ዩኒቨርሲቲ ተመራቂዎች እንዲሁም ጥሪ የተደረገላችሁ እንግዶች Yeah.
ጽሑፉን የሰራው የከፍተኛ ትምህርት ተቋማት የተመራቂ ተማሪዎች ዲግሪ የምስክር ወረቀት ማረጋገጫ ነው። ቀደም ሲል የተከበሩ አቶ አብራዳሙ እንዳሉት እንግዲህ ያልተረጋገጠ ዲግሪ በነዳግም ስራ ውሃ በላው ማለት ነው። የዲግሪ ማረጋገጫ ሶፍትዌር በመስራት ነው የተመረቀው። ዋካችሁ ነው ያለ ሞራል ስጥልኝ። ዋካችሁ ነው ያለ ሞራል ስጥልኝ። ትምህርት ሚኒስተር እኔ ራሴ ደብረ ማርቆስ ዩኒቨርሲቲ አስተማሪ ተማሪ የዲግሪ ማረጋገጫ ሶፍትዌር አበልጽግ ያለው ብሏልና እባካችሁ እንኳን ደስ አላችሁ በሉልኝ። ወቅ ማለቦራ ወቅ ማለቦራ ስም ጅጋድ ገን እናመሰግናለን። ወቅ ያለሞራል እየሰጣችሁ ወደ ቦታቸው በክብር ሸኙልን። የክብር እንግዶችንም ወደ ሸኙልን ተቀበሉ። እሺ